ቤቲ ነኝ። ዛሬ ደግሞ የምናየው ፖሊኖሚያል ፋንክሽንስ ነው። ግሬድ 10 ቻፕተር 1 ፖሊኖሚያል ፋንክሽንስ በደንብ እናያለን። ከአስረኛ ክፍሎች እንግዲህ ኮንግራቹሌሽንስ 9th ግሬድን ጨርሳችሁ እዚህ ደግሞ መግባታችሁ ራሱ ትልቅ ነገር ነው። ስለዚህ በደንብ አድርጋችሁ ደግሞ ግሬድ 10ን ትሰራላችሁና ማትሪክ በጣም ነው እየቀለላችሁ የሚሄደው። እንደዚህ በደንብ አንደርስታንድ እያደረጋችሁ ጥያቄዎችን መሰሉ ከሆነ አብረን እርግጠኛ ነኝ ማትሪክ ላይ ምንም እንደማትቸገሩ ነው። እንደኔው 8 አመጣላችሁ ብዬ ነው ማስበው። አሁን ፋንክሽን እስከሚለው ብንጀምር አንድን ፋንክሽን የሚያደርገው ምንድነው? አሁን አንድ ኤግዛምፕል ኦፍ ሪሌሽን ነውና እንደዚህ ሁለት ይሄ x ቫልዩ ነው፣ ይሄ y ቫልዩ ነው። እንደዚህ xy ያላቸው ኤሌመንቶች አስ ሴት ቢቀመጡ ይሄን ነው እንግዲህ ሪሌሽንሽፕ የምንለውና ከነዚህ ሪሌሽንሶች ውስጥ ደግሞ ፋንክሽን ብለን ደግሞ ስፔሻል ደግሞ አድርገን ፋንክሽን ብለን ምን ቆጥራቸው ምን አይነቶች ናቸው ማለት ነው? ኤክሳቸው ድግግሞሽ የሌለበት ማለት ነው። ስለዚህ ለአንድ ኤክስ ቫልዩ ሁለት የተለያየ ዋይ ለሌሉት ናቸው ፋንክሽን የምንለው። ስለዚህ አሁን ይሄኛው አሁን ፋንክሽን አይደለም ማለት ነው። ምክንያቱም for the same ኤክስ ቫልዩ እንዲያደርገን ሌላም ደግሞ ሁለት የዋይ ኤሌመንቶች ስላሉ ነው ማለት ነውና ለአንድ ኤክስ ቫልዩ ሁለት የተለያየ ዋይ ሊኖረን አይገባም ማለት ነው ፋንክሽን ላይ ማለት ነው። ስለዚህ አሁን ይሄ ፋንክሽን ለመሆን የሚያስፈልገው ምንድነው ማለት ነው? ኤ እንዳለ ሆኖ እንዲህ ቢሆን ኖሮ ሴቶቹ 2 ብለን 3 ከሆነ ሌላ 2 ሊኖር አይገባም ማለት ነው። በቃ ይሄ መኖር የለበትም ማለት ነው። ስለዚህ 3 ብለን 5 እያልን መቀጠል የሚችል ቢሆን ኖሮ ይሄ ፋንክሽን መሆን ይችል ነበር ማለት ነው። ምክንያቱም ለአንድ ኤክስ ቫልዩ የተለያየ ዋይ ስለሌለ ማለት ነው። ዴታ ፋንክሽን ለመሆን ለአንድ ለከተት ነው ኤክስ የምናገኘው ዩኒክ ዋይ መሆን አለበት ማለት ነው። ሁለት የተለያየ መሆን አይገባውም ማለት ነው። ያን ነው እንግዲህ ፋንክሽን የምንለው። ስለዚህ ምን አይነት ፋንክሽኖች አሉን? ሊኒየር ፋንክሽንስ፣ ኮንስታንት ፋንክሽንስ እና ኳድራቲክ ፋንክሽንስ የምንላቸው ምንድነው ማለት ነው? ለምሳሌ ሊኒየር ፋንክሽን ላይ ካያችሁት f of x equals ax plus b የሚባሉት እንዴት አይነቶች ናቸው? ለምሳሌ 2x plus 1 ብንል አሁን እንደዚህ አይነት y of x equals 2x plus 1 አይነት ያላቸው ጥያቄዎች ቢኖሩ አንድ ለምንተካው ዩኒክ x የምናገኘው ዩኒክ y ኤሌመንት ነው እንጂ ለዛ ለሴም x ቫልዩ ሌላ y አይኖርም ማለት ነው። ለሴም 2 ተክተን ለምሳሌ 3 ብናመጣ 2 ተክተን 4 የሚመጣበት አጋጣሚ የለም ማለት ነው። በምንም አይነት ሊመጣ አይችልም ማለት ነው። ስለዚህ ለአንድ x ለምንከተው yያችን ዩኒክ መሆን አለበት። ለዛ ነው እነዚህ ፋንክሽን የሚሆኑት። በተመሳሳይ መልኩ ደግሞ ኮንስታንት ፋንክሽንስ ስንል ምን ማለታችን ነው? ሊኒየር ፋንክሽን ላይ ይሄ ax ቫልዩ ባይኖር ያችን 0 ቢሆን ማለት ነው። ሊኒየር ፋንክሽኑ ላይ x ቢጠፋ እንደማለት ነው። ያም ደግሞ f of x is equal to ለምሳሌ 6 የሚል ኤግዛምፕል ብንሰራ እንደዛ አይነት ማለት ነው። ግራፋችን ላይ እዚህ 6 ላይ ሆሪዞንታል ላይን ማለት ነው ይሄ 6 ቢሆን ሆሪዞንታል ላይን ማለት ነው። በየትኛው በኩል xን ብንተካ ለምናገኘው y ቫልዩ ሁሉ ጊዜ 6 ነው እንደማለት ነው ኮንስታንት ፋንክሽን ላይ ማለት ነው። ስለዚህ ለአንድ x ቫልዩ ሁለት ዋጋ እናገኝም ማለት ነው። አሁን እዚህ ጋር 3ን ብንወስድ አሁን እዚህ ጋር 3ን ብንወስድ ለምሳሌ እዚህ ጋር ኤክሳችን 3 ቢሆን ብንል ዋያችን ስንት ነው? 6 ነው። ኤክሳችን 3 ሆኖ ዋያችን ሌላ የሚሆንበት ቫልዩ የለም ማለት ነው። ሁሉ ጊዜ ለአንድ ኤክስ ቫልዩ የምናገኘው አንድ ዋይ ነው ማለት ነው። ኳድራቲክ ፋንክሽን ስንል ደግሞ ምንድነው? እንደዚህ ዲግሪው 2 የሆነ ማለት ነው። የኤክሱ ዲግሪ 2 የሆነ ለምሳሌ ምን አድርገን ነው እስከዛሬ ስንጽፍ የነበረው ኳድራቲክ ፎርሙላ ስትጠቀሙ ለምሳሌ 2x² + 3x + 1 አይነት ማለት ነው። እንዲህ ተደርጎ ነው አይደል ስንሰራ የነበረው። ዋይን በለው እንጂ ያው f of x ነው ሲቀመጥ ፋንክሽን ላይ ስንሰራ f of x አድርገን ነው የምናስቀምጠው። ዞሮ የዋይ ቫልዩ ማለት ነው። እንደዚህ አይነት ጥያቄዎችንም ስንሰራ አሁን እዚህ ጋር አንድ የሆነ ኤክስ ተክተን ለሆነ ኤክስ ቫልዩ የምንተካው አባት እዚህ ጋር ኤክስ ላይ የሆነ የምንተካው ዩኒክ ኤክስ ቫልዩ ላይ የምናገኘው የዋይ ውጤት ሁልጊዜም ዩኒክ ነው ማለት ነው። በምንም አይነት አይደጋግምም ማለት ነው። ስለዚህ አሁን እንደዚህ አይነት ኳድራቲክ ፋንክሽኖች ብዙ ጊዜ ካያችሁት ግራፋቸው እንደ ፓራቦላ ነገር ነው አይደለ? ወደ ላይ ነገር ነው አይደል? እንደዚህ እንዲህ አይነት ናቸው አይደል ግራፋቸው። ስለዚህ የሆነ ኤክስ ቫልዩ ብትወስዱ ለዛ ኤክስ ቫልዩ የሆነ ዩኒክ ዋይ ነው የምታገኙት ማለት ነው። ለሆነ ኤክስ ቫልዩ ዩኒክ ዋይ ነው እንጂ ለሴም ኤክስ ወስዳችሁ ሁለት የተለያየ የምታገኙት እንደዚህ ሁለት የተለያየ ውጤት የምታገኙበት አጋጣሚ የለም ማለት ነው። ለአንድ ኤክስ ቫልዩ ሁልጊዜ የምናገኘው ውጤት የዋይ ቫልዩአችን አንድ ናት። ፋንክሽንን እንግዲህ ፋንክሽን የሚያደርገው ምንድነው ማለት ነው? ለዛ ለምንከተው የኤክስ ቫልዩ ሁሌ የምናገኘው ዩኒክ ዋይ መሆኑ ነው ማለት ነው። እንደዚህ ዳያግራማቲካሊ ባሳያችሁ ለምሳሌ እንደዚህ 1 2 3 ቢኖረን እዚህ ጋር ደግሞ 4 እና 5 ቢኖሩን ይሄን አሁን ሪሌሽን እንፍጠር ብንል እንደዚህ አድርገን መፍጠር እንችላለን አይደል? ሪሌሽን ለመስጠት እንዲህ አድርገን 3ንም ደግሞ ከአንድ ጋር እንዲክሮስ አድርገን 3ን ደግሞ ከ5 ጋር አድርገን እንዲህ መስራት እንችላለን። ዋናው ግን አሁን ይሄ ፋንክሽን የማይሆነው ምንድነው? አሁን እዚህ ጋር እንደዚህ ሪሌሽን አድርገን ይሄ ሪሌሽን ነው ግን ፋንክሽን ግን አይደለም። ደብዶ የማይሆነው ለአንድ 3 ቫልዩ ይሄንንም ከ4 ጋር
አንዴ ከ5 ጋር ማድረግ አልችልም ማለት ነው ለአንድ ለመከታት x ቫልዩ ሁሉ ጊዜ የሚኖረኝ አንድ y መሆን አለበት ማለት ነው ስለዚህ ይሄ ፋንክሽን እንዲሁም ምን ብናረግ ነበር ማለት ነው ሁለተኛውን ባንጨምር ይሄኛው ለ3 ከ4 ጋር ከሆነ 3 ተመልሶ ከ5 ጋር ባይሆን ኖሮ ይሄ ፋንክሽን ይሆናል ማለት ነው ስለዚህ አሁን ይሄ ፋንክሽን ነው 1 ብሎ 4 2 ብሎ 5 3 ብሎ ደግሞ 4 ለ4 ሁለት የተለያዩ ኤክሶች ናቸው ከ4 ጋር የተገናኙት ለአንድ ዩኒክ ኤክስ ግን ሁለት y የለም ዋናው ኤክስ ነው ማተር የሚያደርገው ማለት ነው y ላይ ግን ችግር የለውም አሁን ይሄንን እንደ ሴት ብናስቀምጠው እንዴት ሆነ ማለት ነው ይሄን እንደ ሴት ለምሳሌ አርገን ብናስቀምጠው ምን ሆነ ማለት ነው ለአንድ ከ4 ጋር ብለናል ሁለት ደግሞ ከ5 ጋር ብለናል 3 ደግሞ ከ4 ጋር ሆነ ማለት ነው ይሄ ነው እንግዲህ አሁን ይሄ ሪሌሽን ነው ማለት ነው ይሄንን በሴት ስናስቀምጠው ማለት ነው ስለዚህ ምን ሆነ ማለት ነው ለአንድ 4 ነው ለሁለት 5 ነው ለ3 4 ነው እዚህ ጋር ግን አንድ ብለን ግን ከ4 ውጪ ሌላ የለም ማለት ነው አንድ ሌላ y ቫልዩ የለውም የy ቫልዩ መደጋገሙ ሳይሆን ዋናው መደጋገም የሌለበት የx ቫልዩ ነው ማለት ነው xአችን አንድ ከሆነ ሌላ አንድ ሊኖር አይገባም ማለት ነው ሌላ x1 ሊኖር አይገባም ማለት ነው ስለዚህ እዚህ ጋርም ደግሞ 2 ብለን 5 ካለን 2 ብለን ሌላ ምንለው መኖር አይገባውም ማለት ነው ያ ነው እንግዲህ ፋንክሽን ማለት አሁን ፋንክሽን በደንብ አንደርስታንድ አድርጋችኋል ብዬ አስባለሁ ፎር ዩኒክ ኤክስ ምናገኘው የy ቫልዩ አንድ መሆን አለበት ስለዚህ ለዛ ነው ኳድራቲክ ኢኩዌሽንም ፋንክሽን ነው የምንለው ማለት ነው አሁን ደግሞ ጀነራሊ ፖሊኖሚያል ፋንክሽን ደግሞ ስንል ምን ማለት ነው የሚለውን አሳያችኋለሁ